ይህ የብልጽግና ወንጌል ነው እንደዚህ ይላል የብልጽግና ወንጌል ፕሮስፐሪቲ ጎስፕል ሙሉ ገጽ ከመቅድም እስከ መጨረሻው ገጽ ብልጽግና የፍጥረታት ሁሉ አእምሮ ውስጥ ዘውትር ይመላለሳልና ለእናንተ ቅዱሳን ድህነት ፈጽሞ አይገባምና ገንዘብን ተመኙ ምኞታችሁን ታሳኩ ዘንድ በየትኛው መንገድ ለገንዘብ ተጋደሉ ሳትጠራጠሩ በፍጹም ልባችሁ ብታምኑ ያልሰራችሁበትን ያለፋችሁበትን ገንዘብ ታገኛላችሁ እሱ የድገታችሁ ምንጭ ነውና እሱ የድገታችሁ ምንጭ ነውና በባዶ አካውንታችሁ ላይ ኤቲኤማችሁን ማሽኑ ላይ ሰኩ ከማሽኑ ላይ ያልሰካ ግን ገንዘቡን አያገኝምና በደህነት ይኖር ዘንድ ይፈረድበታል ይህ ጣዖት አምላክነት ነው ይህ ጣዖት አምላክነት ነው እግዚአብሔር ለፍተ ጥረ ግረ ብላል እንጂ በየትኛውም የመጽሐፍ ቅዱስ ክፍል የእግዚአብሔር ቃል ያልሰራህበትን ያለፋህበትን ተመኝ እሱን ታገኛለህ ብሎ ሲያስተምር አንመለከትም የእግዚአብሔር ቃል እንደ እግዚአብሔር ቃልነቱ ከዘፍጥረት እስከ ዮሐንስ ራእይ እርስ በርሱ አይጋጭም የእግዚአብሔር ቃል በዘፍጥረት ላይ የገነባውን በዮሐንስ ራእይ ላይ አያፈርስም ዘዳግም ላይ የተናገረውን ማቴዎስ ወንጌል ላይ አይክድም የእግዚአብሔር ቃል በመንፈስ ቅዱስ የተጻፈ ስለሆነ በአንድ ቦታ ትክክል የሆነ በሌላ ቦታ አይሳሳትም አንድ ቦታ እውነት የሆነ ሌላ ቦታ ውሸት አይሆንም ሳይሰሩ በለጽጋለው ያልነበረኝን ገንዘብ ከኤቲኤም ማሽን በኤቲኤም አወጣለው ብሎ ማሰብ ጣዖት አምላክነት ነው ጣዖት አምላክነት ነው አሁንም ሙሉ የብልጽግና ወንጌል ላይ በሁሉም ገጾች ላይ እንዲህ ይላል በየቸርቹ ያሉ ፓስተሮች ነቢያት ሐዋርያትና አገልጋዮች ያበለጽጓቸዋል የፓስተሮች ሐሳብ እንደናንተ የገንዘብ ሐሳብ ነው እነግራለሁ በሥራ አንተ ያልሰራህበትን አንድ ፓስተር ወይም ሐዋርያ ወይም አንድ ነብይ አካውንቲን በገንዘብ ይሞላዋል ብሎ ማሰብ ጣዖት አምላክነት ነው ሚራክል መኒን ማመን ጣዖት አምላክነት ነው ጣዖት አምላክነት ነው ዳሽን ባንክ አካውንት እንኳን ሳይኖርህ ገንዘብ ገባልኝ ብሎ ማመን ጣዖት አምላክነት ነው ቡና ባንክ አካውንት ሳይኖርህ ገንዘብ ገባልኝ ብሎ ማመን ጣዖት አምላክነት ነው በብርሃን ባንክ አካውንት እንኳን ሳይኖርህ ገንዘብ ገባልኝ ብሎ ማመን ጣዖት አምላክነት ነው ጣዖት አምላክነት ነው ሮሜ ምዕራፍ 1 ቁጥር 25 ላይ እንደዚህ ይላል የእግዚአብሔርን እውነት በሐሰት ለወጡ በፈጣሪ ፋንታ ፍጡር አመለኩ አገለገሉም የእግዚአብሔርን እውነት በሐሰት ለወጡ በፈጣሪ ፋንታ ፍጡር አመለኩ ያልሰራህበትን ያለፋህበትን ገንዘብ ፓስተር እገሌ ነብይ እገሌ አካውንት ውስጥ ያስገባልኛል ብሎ ማመን ጣዖት አምላክነት ነው ባዶ የባንክ ደብተር ይዛችሁ በኤቲኤም ካርዳችሁ ማሽኑ ላይ ብትሰኩ እርግጠኛ መሆን ያለባችሁ ነገር ማሽኑ ምንም ብር እንደማይሰጣችሁ ነው ማሽኑ ምንም ብር እንደማይሰጣችሁ ነው እግዚአብሔር በምድር ስትኖሩ ዓለምን ነገር ትመኙ ዘንድ አልፈቀደምና ያልሰራችሁበትን አገኘን ብላችሁ ብታስቡ እሱ የጥንቆላ የጥልቁ መናፍስት ገንዘብ ነውና ጣዖት አምላክነት የመናፍስት ተገዥነት ነው የመናፍስት ተገዥነት ነው የነፍስህን ድህነት ትተ የገንዘብን ድህነት ታገላለው ብትል የሰማያዊ መንግስትን ጉዞ ቀርጥፈ መብላት ነው የእግዚአብሔርን ቸር መሐሪነት ገደል መክተት ነው እኔ ያልኳችሁ ያለው ነገር ምን መሰላችሁ አንዱ ኢትዮጵያን እዚህ ምስቅልቅል ውስጥ የከተተው ለነፍስ ድህነት የሚደረገውን ተጋድሎ ትቶ ያልሰሩበትንና ያለፉበትን ገንዘብ ለማግኘት የሚደረግ ጣዖት አምላክነት ነው የብልጽግና ወንጌል ፕሮስፐሪቲ ጎስፕል ነው ፕሮስፐሪቲ ጎስፕል ነው ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንደዚሁም ላይክ አድርጉ ሐሳብና አስተያየቶቻችሁን ኮሜንት ላይ አስቀምጡልኝ በቀጣይ ቪዲዮ እስከምንገናኝ ቻው